የአዲስ አበባ ከተማ አስተዳደር በቀጣይ 5 ዓመታት 500 ሺህ ቤቶችን ለመገንባት የሚያስችል ስምምነት ደቡብ አፍሪካ ከሚገኝ ኩባንያ ጋር ተፈራረመ። በመጀመሪያ ዙር 100 ሺህ ቤቶች በአንድ ዓመት ጊዜ ውስጥ የሚገነቡ ሲሆን በአነስተኛ ወለድ በረጅም ጊዜ ክፍያ የሚገነቡት ቤቶች አነስተኛ የኑሮ ደረጃ ላይ ለሚገኙ የከተማዋ ነዋሪዎች እንዲተላለፉ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አበቤ ገልጸዋል። አሰራሮችን ተከትለን ልንሰራ እንዳቀድን አመቱ መጀመሪያ ላይ ለህዝባችን ስንገልጽ ነበር። አንዱና የመጀመሪያው የተለያዩ የውጪ አልሚዎችን በመጋበዝ የነሱን የፋይናንስ የመገንባት ብቃት አቅም በመጠቀም እንዲሁም ቴክኖሎጂያቸውን በመጠቀም ቶሎ ብለን በህዝባችን ሊሸፈን በሚችል አቅም ደረጃ ቤቶችን ገንብቶ ማቅረብ ነው። ሁለተኛው መንግስት ከዚህ በፊት ሲሰራበት የነበረውን የጋራ መኖሪያ ቤቶች ግንባታ በያዘው እቅድ መሰረት ማካሄድ ነው። ሶስተኛው በማህበር ተደራጅተው መገንባት እንዲችሉ ለቤት ፈላጊዎች እድሉን ማመቻቸት ነው። አራተኛው ሪል ስቴት አልሚዎችን ማበረታታት ነው። አምስተኛው ደግሞ በሽርክና በጋራ ሆነው ግማሹ መሬት ኖሮት ፋይናንስ ችግር ያለበት እጥረት ያለበት ነዋሪ ይኖራል። ከፋይናንስ አቅም ካላቸው ሰዎች ጋራ አገናኝተን በጋራ መገንባት እንዲችሉ እድሉን ማመቻቸት ነው። ለነኚህ ሁሉ አሰራሮችን ስንዘረጋ አሰራሮችን ግልጽ ስናደርግና ምን ማሟላት እንዳለባቸው ስንሰራበት ቆይተናል። የከተማ አስተዳደሩ በከተማዋ ያለውን የመኖሪያ ቤት ችግር ለመቅረፍ በተለያዩ አማራጮች እየሰራ ሲሆን ከነዚህም አንዱ የውጭ ኢንቨስተሮችን በመጋበዝ ግንባታዎችን ማካሄድ መሆኑን ወይዘሮ አዳነች አበቤ ተናግረዋል። እንደ ከተማ አስተዳደር ግብአቶችን አዘጋጅተናል። መሬት ዝግጅት አድርገናል። የሚገቡ እቃዎች ኢትዮጵያ ውስጥ የማይገኙ እቃዎች ከቀረጥ ነፃ መግባት የሚችሉበትን አሰራር ለህዝባችን ዝቅተኛ ዋጋ ማቅረብ የምንችለው ቀረጥና ታክስ እያስከፈልን ስላልሆነ ከቀረጥ ነፃ መግባት የሚችልበትንም ሁኔታ አመቻችተናል። በተጨማሪም ወደ ሳይቱ የሚገቡ መሰረተ ልማቶች የውሃ፣ የመብራት፣ የመንገድ ተመሳሳይ ግብአቶችን ዝግጅት ስናደርግ ቆይተናል። በመጀመሪያ ላይ እንደገለጽኩት ይሄም ተቋም አልሚው ያለውን አቅም የገንዘብ አቅምም ሆነ አጠቃላይ ቤቶችን በመገንባት ያለውን ረጅም አመት ልምድ መነሻ በማድረግ ሊሰራ እንደሚችል እምነት አሳድረናል። እንደ ሪፖርተራችን ሩት ወርቁ ዘገባ የፕሮፐርቲ 2000 ድርጅት ስራ አስኪያጅ ናፒ ኤዲ ሞድሌ በአዲስ አበባ ያለውን የመኖሪያ ቤት ችግር ለመፍታት የሚደረገው ጥረት አካል በመሆናቸው ደስተኛ መሆናቸውን ተናግረዋል። We are very much pleased to be part of the solution. የህዝብን ችግር ለመፍታት የመፍትሄ አካል በመሆናችን በጣም ደስ ብሎኛል። በተጨማሪም የከተማ አስተዳደሩን አመራር ላደንቅ ፈልጋለሁ። ቤት መሰረታዊ ፍላጎት እንደመሆኑ አስተዳደሩ ያንን ለማሟላት እያደረገ ያለውን ጥረትና በዚህ ረገድ እየሰጠ ያለውን አመራር ላደንቅ እወዳለሁ።